ተመልካቾቻችን አሁን ይሳት እጅ የገባ መረጃ ለሱን አቅርብላችኋለሁ 15 ቀናት ባለፈው ውጊያ ሰፊ የትግራይ መሬቶችን እየለቀቀ ወደ መቀሌ እየሸሸ መሆኑ የሚገለጸው የህዝባዊ ወያኔ ሀርነት ትግራይ ህወት ቡድን የሳይበር ጥቃት ለመፈጸም የተለያዩ ቡድኖችን ማደራጀቱ ተገለጸ የፋይናንስ የቴሌኮሚኒኬሽን አገልግሎቶችን ማወክና መረጃ መጥለፍን የሚጨምረው ይህ ጥቃት በመቀሌና በውጭ ሀገር በሚገኙ ቡድኖች በትብብርም የሚፈጽሙት እንደሆነም የመንግስት ምንጮች ለኢሳት ገልጸዋል ኢንሳና ሚዲያዎችም የጥቃቱ ኢላማ መሆናቸው ተመልክተዋል ይህን ተግባር ለመከወን የቴክኖሎጂ ቡድን የተዋቀረ ሲሆን የቀድሞ የኢንሳና የመከላከያ ሰራተኞች እንዲሁም በውጭ ሀገር የሚገኙ አንዳንድ የባለስልጣናት ልጆች ተሳታፊ መሆናቸው ታውቋል ቡድኑ ከውጭ ሀገር የቴክኒክ ድጋፍ በማፈላለግ ላይ መሆኑም ተገልጿዋል በህዝባዊ ወያኔ አርነት ትግራይ ዋት አመራር የተዋቀረው ቡድን ከፍተኛ የውጭ ምንዛሪ ተመድቦለት ከውጭ አገራት ተቋማት ይህ ድጋፍ እንዲያገኝ መመሪያ እንደተሰጠው የተገለጸ ሲሆን ሙያው ያላቸው ኢትዮጵያውያን በማክሸፉ ሂደት ተባባሪ እንዲሆኑም የመንግስት ምንጮች ጠይቀዋል ይህ ጥቃቱ ኢላማ ተብሎ የተመረጡት አንደኛ የቴሌኮሚኒኬሽን ኔትወርክን ማውደም ለረጅም ጊዜ የሚቆይ የቴሌኮሚኒኬሽን ሲስተም አገልግሎት ክልከላ ጥቃትና ጠለፋ ቡድን ተቋቁመዋል ሁለተኛ ፋይናንሻል ሲስተምን ማጥቃት በዚህ ጥቃት የተመረጡ ኢላማዎች የፋይናንስ ሲስተምን የማራቆቻ የጠለፋና ምዝበራ አቀላጣፊ ቡድን ከትግራይ የተገኙ የተገናኙ ሙሉ የፋይናንሻል ዳታዎችን ነጥሎ የማኛ መንገዶችን የሚቀይስ የጠለፋና ምዝበራ ቡድን የጠቅላይ ሚኒስትሩን የዶክተር አብይ አህመድን የፋይናንስ ዝርዝር ዳታን በመጥለፍ የፋይናንስ እንቅስቃሴዎችን የመቆጣጠርና የመጥለፍ ስራን የሚሰራ ቡድን ወሳኝ የሆኑ የፌስቡክ አካውንቶችን መቆጣጠርና መጥለፍ ሀክ ማድረግ የሚቻልባቸው መንገዶች አጥንቶ የሚፈጽም ቡድን በዚህም ወሳኝ ተብለው ተለይተው የተጠቀሱት የሚዲያ ተቋማት የጠቅላይ ሚኒስትር አብይ አህመድ የፌስቡክ አካውንት የኢትዮጵያ ቴሌቪዥን ዋልታ ፋና ኢሳት ሲሆኑ ይህንንም የሚያንቀሳቅሰው የሚዲያ ኔትወርክ ጠለፋና ምዝበራ ቡድን ተብሎ ተሰይመዋል ከዚህ በተያያዘ በነዚህ የሚዲያ ተቋማት ውስጥ ያሉ የዲጂታል ሲስተሞችን መጥለፍና መረበሽም እንዲሆን ታቅደዋል የጆ ስፓሻል ትንተና ከጦርነቱ ጋር በተያያዘ የሳተላይት ምስል መረጃዎችን ምንጭ መፈተሽና መለየት የሚችል የጥቃትና የመከላከያ መንገዶችን ያለማቋረጥ ከሳተላይት ምስል መረጃዎች የማግኛ መንገዶችን የሚያፈላልቅ ቡድን እንዲሁም ድሮኖችን ይህም የተባበሩት አረብ ኤሜሬቶች መንግስት በሚጠቀምባቸው ድኖሮኖች ላይ ትኩረት ያደረገ መሆኑም ተመልክቷል በዚህ ጥናት በማድረግ የድሮኖችን የሳተላይት ግንኙነት መጥለፍና አቅጣጫ ማስቀየር ወይም ግንኙነቱን ስለማበላሸት የሚሰራ ቡድን የሳተላይት ምስሎችን ከትእዛዝ መስጫና መቆጣጠሪያ ማዕከል በማመሳከር የጆ ስፓሻል ትንተና የሚሰጥ ቡድን በኤሌክትሮኒክስ ዋርፌር ሲስተም በድሮኖች የሚከናወኑ የሳተላይት ግንኙነት መንገዶችን የሚለይ ቡድን ተቋቁሟል ቡድኑ እስካሁን ተግባራዊ እርምጃ ውስጥ ስለመግባቱ ሙከራም ስለማድረጉ የታወቀ ነገር የለም መንግስት መረጃውን የሰበሰበው ቅርበት ካላቸው የትግራይ ተወላጆች መሆኑም ተመልክቷል ተመልካቾች አሁን በደረሰን ዜናም በኢትዮጵያ መንግስትና በህዝባዊ ወያኔ ሀርነት ትግራይ በዋት መካከል ድርድር ሊደረግ ነው በሚል የሚሰራጨው መረጃ ሀሰተኛ ነው ሲል የኢትዮጵያ መንግስት ገለጸ በትግራይ የተጀመረውን ሰላም ማስከበር ተልኮ ለማስፈጸም የተቋቋመው የአስቸኳይ ጊዜ ኮማንድ ፖስት ስር ያለው የመረጃ ማጣሪያ ማዕከል እንዳስታወቀው የኢትዮጵያ መንግስት ከዋት ጋር ይደራደራል የተባለው ሀሰት ነው ሲል ከደቂቃዎች በፊት Hasta un cual...